ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የምንቸት አብሽ አልጫ ወጥ አሰራርን ነው። ለምንቸት አብሽ አልጫ ወጥ አሰራር የሚያስፈልጉትን ነገሮች አሳያችኋለሁ። ቀጫጭኑ አረንጓዴ ጎመን፣ እርጥብ ቅመም አንድ አይነት አይደለም፣ 3 አይነት ነው አብሬ የፈጨሁት። እንደ ወጡ አይነት ሌላም እርጥብ ቅመም መጨመር እንችላለን። በሶ ብላ እርጥብ መጨመር ይቻላል። እኔ በሶ ብላ ስለሌለኝ አልጨመርኩም። በሶ ብላው ሳይደለዝም ቢሆን ሊወጣ ሲል ጣል ማድረግ ይቻላል ለጣም ማለት ነው። እና ይሄኛው ዝንጅብል፣ ነጭ ሽንኩርትና ትንሽ እርጥብ ጤና አዳም ፍሬ ጨምሬ አንድ ላይ የተፈጨ ነው። ጤና አዳሙ ፍሬ ከበዛ ስለሚመር መጠንቀቅ አለባችሁ። ትንሽ ነው መጨመር ያለበት ማለት ነው፣ ግን ወጡን ያጣፍጣል። ይሄኛው ጨው፣ ነጭ ቅመም ምንና ምን ተቀላቅሎ ነጭ ቅመም እንደሚሰራ የቅመም አሰራር ቪዲዮ ላይ አሳይቻለሁ፣ እዛ ላይ ማየት ይቻላል። ይሄኛው የሾርባ ቅጠል ነው የምንለው፣ እዚህ ግን ፔይ ሊፍ ይሉታል። ይሄኛው እርድ ነው። ዘይት፣ የተቀቀለ እንቁላል፣ ልፋጭና ጮማ የሌለው ድቅቅ ተደርጎ የተከተፈ ቀይ ስጋ፣ ድቅቅ ተደርጎ የተከተፈ ቀይ ሽንኩርት፣ ጎመድ ተደርጎ የተከተፈ ቃሪያ፣ የተነጠረ ለጋ ቅቤ፣ እነዚህ ናቸው። ይሄን ሽንኩርት ስለሚያጣፍጥ እኔ እጨምራለሁ። በዚህ ፋንታም ባሮ ሽንኩርት ሊጨመር ይችላል ማለት ነው። እና ይሄንን ሽንኩርት እኔ የምጠቀመው ያው እንደምታውቁት ይሄኛው ይወገዳል ማለት ነው። ስሩ የሚላጠው ከዚህ ያላስፈላጊ ካለ ይላጥና ከዚህ ወደዛ ያለውን ተቆርጦ ይከተፋል። ይሄንን በዛ መልክ ነው የከተፍኩት። ይሄ ቅጠሉ ደግሞ እዚህ ጋር ያስቀመጥኩት አብሬ ልሰራ አይደለም፣ ላሳያችሁ ፈልጌ ነው። ይሄንን አላስገባም እኔ እና ይሄንን ለጎመን ወይም ለሌላ ነገሮች መጠቀም ይቻላል እና ስለሚያጣፍጥ ነው የምጨምረው። ሌላው እንግዲህ እናንተ በሚመቻችሁ በምትወዱት መስራት ትችላላችሁ ማለት ነው። አሁን ወደ የሚቀጥለው ስራ እንሄዳለን። አሁን እሳቱን እለኩሳለሁ። ከፍተኛ ላይ ነው የማደርገው። ሽንኩርቱን እጨምራለሁ። ሽንኩርቱ በጣም በርከት ማለት አለበት፣ ከስጋው በላይ። ሽንኩርቱም ከበዛ ሽንኩርቱ ብቻ ይታይና ስጋው ይደበቃል። ስለዚህ ያንን አመጣጥነን ነው መስራት ያለብን ማለት ነው። እና ይሄንን ለዛ ለከተፍኩት ስጋ ይበቃዋል፣ እጨምረዋለሁ። በመቀጠል ይሄንን አመጨምረው አረንጓዴውን ቀጫጭኑ ሽንኩርት ማለት ነው። ምንም ሳልጨምር አሁን ውሃው እስከሚመጥ ድረስ አማስለዋለሁ። ይኸውላችሁ እንደሚታየው ሽንኩርቱ ውሃውን መጥቷል፣ ምንም የለውም። እና በዚህ ጊዜ ድሮ እናቶቻችን አያቶቻችን በዘይት ወጥ አይሰሩም፣ ዘይት አይፈልጉም። ሁሉም ነው ማለት አይደለም። እና በቃ በዘይት የተሰራ ወጥ እያሉ ብዙ ስለማይፈልጉት ሽንኩርቱ ውሃው ከመጠጠ በኋላ ሙቅ ውሃ ጠብ ይደረጋል። ትንሽ እንደዚህ ጠብ እየተደረገ ይቁላላል። አሁን እኔ ግን ዘይት እጨምራለሁ፣ ትንሽ ላላ አድርጎ እንዲጠብስልኝ ማለት ነው። እና አላበዛም፣ ምክንያቱም በቅቤ ነው መሰራት ያለበት።
ለሽንኩርቱ ማብሰያ ተጠንቅቄ ነው ዘይቱን የምጨምረው። ይበቃዋል። ይሄ ሽንኩርቱ ትንሽ ወስ ካገኘ እሳቱን ቀንሼ ቅድም ኃይለኛ ላይ ነው ያደረኩት። አሁን እሳቱን ቀንስና ጨምደድ እስከሚልልኝ ወይም ደግሞ እስከምፈልገው ድረስ ሽንኩርቱን አቁላላዋለሁ፣ አሳያችኋለሁ። አሁን እኔ ሽንኩርቱ በቅቶታል ብያለሁ፣ መብሰሉን ማለት ነው። እና ለመብቃቱ ምንድነው ምልክት ለእናንተ እንዲጠቅማችሁ፣ አንደኛ ጥሬ ሽንኩርት መሽተት የለበትም። ሁለተኛ ጨምደድ ማለት አለበት። ለቀይ ወጥ በምንሰራበት ጊዜ ሽንኩርቱ ጥቅልል ማለት አለበት። ዘይቱን መጥፋት አለበት እንደምነግራችሁ ሁል ጊዜ ማለት ነው። እና ይሄኛው መልኩ እንዳይቀይር በዛ መልኩ እንጠነቀቃለን። አሁን ይጠበሳል፣ እንደገና ከስጋው ጋርም እንጠብሰዋለን እና ያ አጠባበስ ይበቃዋል። አሁን የሚጨመረውን እጨምራለሁ። ጨው በጥንቃቄ ነው የሚፈልጋለ፣ የማይፈልጋለ እንዳይበዛ ትንሽ እጨምራለሁ ማለት ነው። ቀጥዬ እርጥብ ቅመም ያልኩትን እጨምራለሁ። እርጥብ ቅመሙ በጣም መበርከት አለበት። የሚያጣፍጠው እሱ ነው። 2 ጊዜ ነው መጨመር ያለበት። ይሄኛው ይጠበሳል፣ ያኛው ደግሞ በመጠኑ ይበስላል ማለት ነው። ቅቤውን እጨምራለሁ። ለጋ ቅቤ ነው ብያቸዋለሁ። የበሰለ ቅቤ አልጫ ላይ ሊያስታውቅ ስለሚችል ምናልባት በጣም ከበሰለ ለጋው ይመረጣል እንጂ ማዕከለኛውም ልጨምሩ ትችላላችሁ ማለት ነው፣ እንደ ቅቤው ጣዕም። አሁን ማማሰል ነው። ሳላማስል ስጋውን ብጨምር ሊያርብኝ ይችላል ማለት ነው። ስጋውን እጨምራለሁ። ምናልባት አንዳንድ ስጋዎች ፈሳሽ ወይም ውሃ ነገር ሊኖራቸው ይችላል። እንደዛ አይነት ስጋ ካጋጠማችሁ ጭምቅ ታረጉታላችሁ ማለት ነው። በንጹህ እጅ ወይም ጓንት አርጋችሁ እና ጭምቅ ታረጋችሁ በኋላ ፈሳሹን አፍሳችሁ ስጋው ይጨመራል። ይሄንን አብሬ እያማሰልኩ አቁላለዋለሁ። እሳቱን ጨመር አደርጋለሁ፣ ምክንያቱም ስጋው ውሃ ስላለው ቶሎ እንዲበስልልኝ። ይኸውላችሁ አሁን ጥብስ ብሏል። የሽንኩርቱን መጠን እዩት፣ የቀደሙንና ያሁኑን አብሮ ከስጋው ጋር ተጠብሷል ማለት ነው። እና መልኩ ይኸውላችሁ ሽንኩርቱ ቆንጆ ሆኗል፣ በስሏል። የሚቀጥለውን እጨምራለሁ። የሚቀጥለው ምንድነው? ይሄን ነጭ ሽንኩርት እጨምራለሁ። በጣም ስለሚያጣፍጠው በርከት ማለት አለበት። እርድ፣ አንዳንዱ እርድ ያሰማል፣ አንዳንዱ ያሰማም። እንደርዳቸው አይነት ነው ብዛት የሚወሰነው። ይሄ ነጭ ቅመም ነው። ነጭ ቅመም ስለሚያጣፍጠው እጨምራለሁ ማለት ነው። ቀጥዬ ደግሞ ቅቤ ይጨመራል። አሁንም በቅቤ ስለሚሰራ እንግዲህ የዚህ የወጥ አሰራር ቅባቱ በዛ አልፈልግም የሚል ሰው ቅቤውን ቀንሶ መስራት ይቻላል። ግን የምንቸት አብሽ ወጥ አሰራር በቅቤ ብቻ ስለሚሰራ ዋናውም ምንቸት አብሽ ሊያሰኘው የቻለው ይሄ ስለሆነ ቅቤ በደንብ እንጨምራለን።
እና ባይሆን እንግዲህ አበላል ላይ አነስ እያደረጉ እንደ አይነት አድርጎ መመገቡ ይመረጣል ማለት ነው። እና አሁን ይሄንን በደንብ አዋህዳለሁ፣ ትንሽ አበስለዋለሁ ማለት ነው። ምናልባት ድስቱ አልመች ብሎ በዚህ ሰዓት የሚይዝባችሁ ከሆነ ትንሽ ውሃ ላላ እንዲያደርገው ትጨምራላችሁ። ድስቱም የማይዝም ቢሆን ይጨመራል። ምክንያቱም ቅቤ ብቻ ከሚሆን ትንሽ ላላ ቢል እንደኔ አሰራር እመርጣለሁ እና ትንሽ እጨምራለሁ። በፍጹም ውሃው መብዛት መታወቅ የለበትም። እንዴ አላላው ብቻ ነው እንጂ ሲንተከተክ አሁን የጨመርኩት ውሃ ተንተክትኮም ሊጠፋ ይችላል እና በዛ መልኩ ነው የምታዩት። አሁን ይሄንን ትንሽ ጊዜ አበስለዋለሁ። አሁን ይበቃዋል። ተጠንቅቄ ነው የማማስለው፣ ምክንያቱም ሊይዝብኝ ይችላል ድስቱ ማለት ነው እና እሳቱን መቀነስ መቻል አለብኝ። መጨመር በአሁኑ ሰዓት የለም እሳት ማለት ነው። ስለዚህ ምንድነው መጀመሪያ ይሄ ወጥ ትንሽ ለማለስለሻ የሚሆን ውሃ አለው ወይ ብዬ ማሰብ አለብኝ፣ ማየት አለብኝ እና ትንሽ ውሃ ያስፈልገዋል። እዚህ ላይ አልቋል፣ ቅድም ጠብ ያደረኩት ውሃ እና ወጡንም ሊያላለው አይችልም። ቀጥዬ መጨመር ያለብኝን እጨምራለሁ። ቀደም ሲል እንዳየሁት ከሆነ ጥቁር ቅመምም የሚጨምሩ አሉ፣ ድሮ ማለት ነው አይቻለሁ። እኔ ግን ጥቁር ቅመም አልጨምርም። ይሄን የምነግራችሁ ምንድነው ከፈለጋችሁ ጨምራችሁ ቀምሳችሁ ከጣፈጠ እንድትጠቀሙ ብዬ ነው፣ አሰራር እንደ ቤቱ ስለሆነ እና ይሄ የሾርባ ቅጠል የምንለው ወይም ፔሊፍ ለስጋ ጣዕም ቆንጆ ነው። ስለዚህ ይጨመራል። እኔ እጨምራለሁ እና ይበቃዋል ይሄ። በመቀጠል ደግሞ እንቁላል ይጨመራል። ይሄም ደግሞ በጣም መሆን ያለበት ጉዳይ አይደለም እንቁላል መጨመሩ እና የፈለገ ሰው እንቁላል አለመጨመር ይችላል። የቀይ ምንቸት አብሽ ላይም ይጨመራል፣ እዚህም ይጨመራል። ስለዚህ የተሰነጠቀ እንቁላል እጨምራለሁ ማለት ነው። ጨው ቀምሼዋለሁ፣ ያንሰዋል። ይሄንን አማስላለሁ። እዚህ ላይ እንቁላል ሲማሰል ሲጠበስ ይፈራርሳል የሚል ፍራቻ አለ። አይፈራርስም። እንደውም ወጥ ውስጥ ያለው ቅመም እንቁላሉ ውስጥ ይገባና በጣም ነው እንቁላሉን የሚያጣፍጠው እና እንደዛ ብታረጉት ነው የምመክረው እኔ እና በተቻለ መጠን ቆንጆ አርጋችሁ እሳቱን ተጠንቅቃችሁ ስሩት። ቅቤ መጠኑ አሁን እንደ ድሮ ከሆነ ያንሳል። ያው የምታውቁት አውቃላችሁ ምን ያህል ቅቤ እንደሚወደድ እኛ ሀገር ማለት ነው እና ይንተክተክ። እንቁላሉም ጠበስ ሲበላ አብሮ እሳቱን ቀንሻለሁ፣ ክድና አድርጌ አቆየዋለሁ። አሁን እየጨረስን ነው። ቃሪያ መጨመር ነው የሚቀረው። ቃሪያውን ከመጨመሬ በፊት ግን በጣም የማሳስባችሁ ምንድነው ቅመሙ መስተካከል አለበት። ቅመሞች ማነስ የለባቸው፣ መብዛትም የለባቸውም። ካልሆነ ወጡ እንደተፈለገው ላይጣፍጠን ይችላል እና አሁን እናየዋለን እስቲ ምን እንደደረሰ። እችን ቀስ ብለን ገልበጥ ገልበጥ እናደርጋለን። እኔ ቅድም በደንብ አማስየዋለሁ። እችን ወደ ውስጥ ከዛ በኋላ
ሁለመና ተስተካክሏል። ቀምሻለሁ። እሳቱን አጠፋለሁ። አሁን በቅቶታል። አሁን ቃሪያ ነው የሚጨመረው። የቃሪያ አከታተፉ ጎመድ ጎመድ ሰንጠቅ ሰንጠቅ ማድረግም ይቻላል። አሁን እሳቱን አጥፍቻለሁ። ያጠፋሁበት ምክንያት ምንድነው? ቃሪያው በጣም እንዳይበስልና ለማውጣት ያስቸግራል፣ ይጠፋል ማለት ነው። እና ቀስ ብሎም ወጥ ውስጥ ጣዕሙ እንዲገባ ማለት ነው። ስለዚህ ቃሪያ ከፈለጋችሁ በርከት ማድረግ ይቻላል። ያልፈለገ ደግሞ አነስ አድርጎ መጨመር ይቻላል። ግን አልጫ ላይ ቃሪያ በርከት ሲል ነው ጥሩ። ስለዚህ እንደ ፍላጎት ነው ማለት ነው አጨማመር። እንደ ወጡ ብዛት፣ ወጡ ብዙ ከሆነ ብዙ ቃሪያ ይፈልጋል፣ ትንሽ ከሆነ ትንሽ ይፈልጋል። ቀምሳችሁ ራሱ ቃሪያ መጨመር ይቻላል። የቃሪያው ጣዕም በወጡ ላይ ያስታውቃል። እንደዚህ ካደረጋችሁ በኋላ ክድን ታረጉና ድጋሚ ደግሞ ታማስሉታላችሁ እንዲዋሃድ። እና አሁን እንግዲህ ተመልካቾቼ ሰርቼ ጨርሻለሁ። ተመልካቾቼ የዛሬውን የምንቸት አብሽ አልጫ ወጥ ሰርቼ ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።